አሜሪካና አንዳንድ የምዕራባውያን ሀገራትና ግለሰቦች በዋት ጉዳይ ኢትዮጵያ ላይ እያሳዩት ላሉት ጫናና ዘመቻ ምላሽ የሚሆን የማህበራዊ ዘመቻ በኢትዮጵያን ወገኖች ተጀምሯል መንግስት ለትግራይ አርሶ አደርና ፎይታ ሰባዊ ውሳኔ ላይ የተመረኮዘ የተናጠል የተኩስ አቁም አድርጎ ሰራዊቱን ከትግራይ ማስወጣቱ ይታወሳል ይሁንና ህወት ይህንን የመንግስት ውሳኔ እንደ ሽንፈት በመቁጠር ዳግማ የትንኮሳና ጥቃት ጀምሯል በህግ ማስከበር ዘመቻው የውጊያ አቅሙን ያጣው ህወት ቀድሞም ሲያደርግ የነበረውን ህጻናትን በውጊያ ማሰለፉ በግልጽ ማስረጃ ተደርሶበታል ተገልጸውታል በጦር ወንጀል የተከለከለውን ህጻናትን በጦርነት ማሰለፍን እንደ ኩራት ሲቆጥረው ተመልክቷል ለሰብአዊነት ሟችነን የሚሉት ምዕራባውያን ይህን ድርጊት እያዩ እንዳላዩ ሆነዋል አንዳንዶችም ጁንታ ህጻናትን በጦር ሜዳ ማሰለፉ የመንግስትን ጦር ከክልሉ ያስወጣበት የኃይል አቅም አድርገው ዘግበውለታል ይህንና ሌሎች የለየላቸው የተዛቡ የአሜሪካና የምዕራባውያን አቋሞችን የሚያወግዙ የማህበራዊ ዘመቻዎች ነበሩ የበይነ መረቡን አለም አጨናንቀው የታዩት በተለይ ከህወት ጋር በተያያዘ በኢትዮጵያ ላይ የዲፕሎማሲ ጫና እያደረጉ ያሉት የአሜሪካ ውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን በትዊተር ገጻቸው ላይ ኮቪድን በተመለከተ በለጠፉት መልእክት ስር ሚኒስትሩ በኢትዮጵያ ላይ የያዙት አቋም የተሳሳተ መሆኑን የሚያወግዙ እልፍ መልእክቶች ከኢትዮጵያውያኑ የትዊተር ተጠቃሚዎች አስተናግደዋል ሰውየው በትዊተር አካውንታቸው ለሀይቲ የኮቪድ ክትባት እየተደረገ ያለውን ድጋፍ በተመለከተ መልእክት ለማስተላለፍ ቢሞክሩም በብሊንከን አቋም የተብሰለሰሉ ኢትዮጵያውያን ግን ህዋት አሸባሪ ነው ህጻናትን በጦርነት እየማገደ ነው የሚሉና ሌሎች መልእክቶችን ከፎቶና ቪዲዮ ጋር አያይዘው የትዊተር ገጻቸውን ሲያጨናንቁ ተስተውሏል በሌላ በኩል ህወት ህጻናትን በከፈተው የጦር ጥቃት ከፊት አሰልፎ የሚያሳየውን ፎቶ በማህበራዊ ድረገጽ በማጋራት በአለም አቀፍ የጦር ህግ የተከለከለን ወንጀል እየፈጸመ መሆኑን የማሳወቅ ዘመቻ እየተከናወነ ነው ምንም እንኳን ለህጻናት የጉልበት ብዝበዛ ጠበቃ ነኝ የሚሉት አሜሪካና አንዳንድ የምዕራባውያን ወገኖች ህወት የትግራይ ህጻናትን መሳሪያ አስታጥቆ ያሰማራቸውን ፎቶ አይተው እንዳላዩ ቢያልፉትም ኢትዮጵያውያን የማህበራዊ ሚዲያ አርበኞች ግን ድርጊቱን በታሪክ ማ ማደር ውስጥ ለማስቀመጥ እየተንቀሳቀሱ ነው በማህበራዊ ሚዲያው በኩል ተዳክሞ የነበረው የኢትዮጵያ ዲፕሎማሲ እንቅስቃሴም እየተነቃቃ መሆኑ ታይቷል ይህን የህወት አሸባሪነትና ወዳሚ አካሄድ የማጋለጥ እንቅስቃሴም ከወዳጅ ሀገራትና ግለሰቦች ድጋፍን አስገኝቷል የኢትዮጵያ የክፉ ቀን ወዳጅ የሆኑት ሎረንስ ፍሪማን ና አናጎሚዝም የህዋትን አርመንያዊነት የማስረዳት እንዲሁም አሜሪካና ምዕራባውያንም የያዙት አቋም የተሳሳተ መሆኑን የማስገንዘብ ጥረታቸው እንደቀጠለ ነው አሁን ላይ በኢትዮጵያን የተጀመረው የማህበራዊ ንቅናቄ ተጠናክሮ መቀጠል እንዳለበትም እየተነገረ ነው በትላንትና ሁለትም በኢትዮጵያ ላይ የሚደረግ አለም አቀፍ ጫናን የሚቃወም የትዊተር ዘመቻ ተካሂዷል ዘመቻው በተጀመረ በአንድ ሰዓት ብቻ መቶ ትዊቶች በእልፍ ኢትዮጵያውያን ተደርገዋል ዜጎችና ምሁራን ፖለቲከኞች በተሳተፉበት በዚሁ ዘመቻ የዲጂታል ዲፕሎማሲ አካል የሚሆን ጫናን ና በጁንታው ደጋፊዎች ላይ ማድረስ ተችሏል